ሰላም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንደምን ናችሁ? ከኔ ጋር ሰላም ነው፣ አልሐምዱሊላህ ረቢል ዓለሚን። አላህ ሱብሃነሁ ወተዓላ ሀገራችን ሰላም ያርግልን፣ ስደተኞችን ደግሞ አላህ ሱብሃነሁ ወተዓላ በሰላም ለሀገራችን ያብቃን እያልኩኝ ሁሌ ዱዓ ነው እኔ ማለት ነው። እና ዛሬ ደግሞ በጣም የገረመኝ ነገር ምንድ ታውቃላችሁ? ቆይ እኛ መንግስት አለን ወይ? ይህን ጥያቄ ነው። መንግስት አለን ወይ? የአብይ አህመድ አለ ወይ? በህይወት አለ ወይ ወይስ የለም ነው እኔ ጥያቄ። ቆይ በስደተኛ መከራ ሰቅላችን እያየን እየታድነን እየታድን ልክ እንደ ዝንጀሮ እየተገደል ሬሳችን በስምንት ቀን እየተገኘ በአስራ አምስት ቀን እየተገኘ የአህያ ሬሳ እንኳን ሀገራችን ተከብሮ ነው የሚጣለው ማለት ነው። እውነቴን ነው የምላችሁ፣ የአህያ ሬሳ እንኳን ሀገራችን ተከብሮ ነው የሚጣለው ማለት ነው። እኛ ከአህያ ሬሳ እንኳን ረክሰን የሰው ልጅ ሞቶ አረቦች ታውቃላችሁ፣ አድነው ነው እኛም በጥይት የሚገሉን። ስራ እየገቡ ቤት እየገቡ ነው እንደ እንትን እየገደሉን ያሉት ማለት ነው። እና አለ ወይ መንግስት አለ ወይ? ይህን ጥያቄ ይሄ ነው። ኢትዮጵያ ሀገራችን ላይ እንኳን አይደለም በውጭ ያለነውን ሀገር ላይ ያሉት ባንክ ተሰረፈ፣ ባንክ ተቃጠለ፣ ባንክ እንደዚህ ሆነ፣ ሰው ተገደለ፣ ተፈናቀለ ነው። ምንም ምንም ሰላም የለም፣ በሀገር ሰላም የለም፣ በውጭም ሰላም የለም። እና ምንድን ነው ስራው? ወይ ካልቻለ ለምንድን ነው የማይለቅ? ህዝቡ ሙሰኛ ነው፣ ህዝቡ ሙሰኛ ነው። ይገባዋል ህዝቡ፣ ግን ንጹሃን ህዝብ አለቀ እንጂ ሙሰኛዎቹ ይገባቸው ነበር። ወላኪን ሙሰኛዎቹ ሳይሆን እየሞቱ ያሉት ንጹሃኑ ህዝብ ነው። ምርጫ እንኳን ሲመጣ ማለት ነው እጅ ተገትተን ነው የሚመረጡት። ቤተሰቦቻችን እጅ ተገትተው ይህን ምረጡ እየተባሉ በሙስና ማለት ነው። እና ለማይረባ መንግስት ራሱ ምን ሊሆን ተመረጠ? ልጅ የተመረጠው ለምን ማለት ነው? እና ለምንድን የተመረጠው? በሀገር በውጭም ያለ ነው አለን እኮ በውጭም በሀገርም ያለ ነው ማለት ነው። እና በውጭም ያለ ነው አለን። ምክንያቱም ተቀባይ የለን ሆኖ ተቆርቋሪ መንግስት የለን ሆኖ ተቆርቋሪ የበላይ ባለስልጣናት የለም ሆኖ በውጭ ሀገር ያለ ነው። መከራችን አየን፣ ታድነን እንደ እንስሳ እየተገደል እንደ ዝንጀሮ እየተገደል ማለት ነው። መከራችን አየን፣ በሰው ሀገር ቀረን። እሺ ሀገር ቢያንስ እንኳን ሀገር ያለውን ባንክ እየተቃጠለ ቆይ፣ እኔ የማይገባኝ ነገር ማለት ኢትዮጵያን እናፍርስ ነው ወይ እየተያዘው ወይስ እናልማት ነው? ይህ የእኔ ጥያቄ ነው። ሀገራችን እናፍርሳት እናውዲማት የተያዘው እና አስባችሁታል? ሀገራችንን እናውዲማት ነው ወይ ወይስ እናፍርሳን ነው የተያዘው? ምንም ሊገበኝም አልቻለም ማለት ነው። ህዝቡም ሆነ መንግስቱም ሆነ ምን እየሰራ ነው ያለው? ህዝቡም ቢሆን ሀገራችን እናፍርሳት እንውደም ነው መንግስት ውስጥ ቢሆን ወይ ካል መስራት ካቃተው ማስተዳደር ቆረጥ አመራር ከሌለ ቆረጥ አመራር ቢኖር እኮ ህዝቡ ራሱ ጥፋተኛ አይሆንም ነበር። ለምን ታውቃላችሁ? እስኪ ለምሳሌ ሳውዲ አረቢያ እንያት። አንድ እንኳን ሰው የሚገል አንድ እንኳን የሚሰርቅ የለም፣ የሚሰርቅ ራሱ የለም ማለት ነው። ለምን ብትሉ ሌባ እጁ ስለሚቆረጥ። ምክንያቱም እጁን ማቆረጥ አንድ ሰው እጁን ማጣት አይፈልግም። ለዛ ነው የማይሰርቁት። እኛም እኮ ሀገራችን ላይ ቆራጥ አመራር ቢኖር ማንም ምንም እንኳን አይደለም። እኛ ሀገር እኮ የሰው ልጅ እንኳን እንዴ እንስሳን የረከሰው ያም ህዱ አንዱን ይገላል፣ ያ አንዱ ህዱ ይገላል። አምስት ዓመት ወይ ሶስት ዓመት ታስሮ ይወጣል። ምክንያቱም በቃ የጠበቀ ህግ ስለሌለ ባንክ ቤት ያቃጥላል፣ የፈለገውን ያቃጥላል። የሚደረጉ ነገር የላቸው። ምክንያቱም የጠበቀ አመራር ስለሌለ። የጠበቀ አመራር ቢኖር ኑሮ ማንም እንዲች ብሎ አይነካም ነበር። እውነት ለምን ለምሳሌ እኛ እዚህ ሀገር
አረቦቹ ሙስሊም ናቸው حرام ነው የሰው حق አይሰርቁም ግን የውጭ ሀገር እኛ ሀበሻዎች እንሰርቅ ነበር የሰንት ሀገር ቢያንስ እንኳን የ30 ሀገር ጥርቅ ነው እዚህ ሀገር የሚኖረው ከዛም በላይ እንደው ይሆናል አረ ወዲ 50 ይሆናል የብዙ ሀገር ጥርቅ ነው እዚህ የሚኖረው ግን አንድ ቀን አንድ ሰው ሰርቆ ያቀ ለምን ህጋቸው ጠባቃ ስለሆነ እጅ ስለሚቆረጥ ማንም ሰው እጁን ማጣስ ስለማይፈልግ እንጂ እኛ ሀበሻም ሆነ ሌላው ዜጋ ከመስረቆ ዱሃላ ይልም ነበር እና እጃችን መቆጁ መቆረጥ ስለማይፈልግ ነው እና እኛ ሀገር ራሱ ጠበቅ ያለ አመራር ቢኖር ማንም ምንም ተሰጥቶ ይኖር ነበር ማለት አሁን ግን በቃ እርስ በርስ መጋደል እርስ በርስ መብላላት ንጹሃኑ ህዝብ መፈናቀል ደምን በያለቀሰ ስንቱ እናቶቻችን ደምባቸውን እያለቀሱ ተፈናቅሎ ካንዶ ወዲያንዱ እየተንከራተቱ እርጉዞች ደማን እየዘረ እየተንከራተተ ሀገር ሰላም የለ ወይ ሀገር ያሉት ተመችቷቸው አልተቀመጡ ወይ እኛ በሰው ሀገር ያለን አልተመቸን ምንድን ነው መንግስት የሚሰራው ነው ይሄን ጥያቄ ወይ መስራ ካቃጣው ለምንድን ነው የማይለቀው ነውና ስልጣኑን ይልቀቅ የሚገዛው ቆራጥ አመራር አለ ይምጣ ህዝቡ አደገኛ ቢሆንም ቆራጥ ያለው አመራር ከመጣ ሰጥ ረጥ አድርጎ ይዘዋል ማለት ነው እኛ በስደት መከራችን ነው ያለ ሀገራችን መከራውን ታያለ እናቶቻችን መከራቸውን ያዋሉ ወጥተው እንኳን ምግብ የሌላቸው እየተሰቃዩ ማለት ነው ምንድነው መንግስት የሚሰራው ምንድነው እንት ቱርክ ሄዲ አሜሪካ ሄዲ እዛ ጋር ተስማማ ዘገር ተስማማ ዝገር ተስማማ ለኛ ምን ይሰራልናል እኛ ወሬ እንጂ ተግባር ነው እኛ ወሬ ተግባር እንጂ ወሬ አንፈልግም ማለት ነው በመቆጥ እንዴት ላባችን ጠብ ይያለ ነጭ ላብ እየወጣን እየሰራን በሰው አገር መከራ ሰቅላችን እየየ በዛ ላይ ደሞ ታድነን እንደ አህያ እንደ ውሻ ልጅ ታድነን እየተገደል ማን ይቆርቆር ለምሽኛ ማን ይቆርቆር አንፈልጋችሁም እናንተ ማየት አንፈልግም ይያሉ እኛ እንደዚህ ነጭ ላባችን እስከሚወጣ እየሰራን አረቦቹ ግን እናንተ ማየት አንፈልግም ድራሻችሁ ሀገራችሁ ድራሻችሁ ምናችሁንም እናንተ ማየት አንፈልግም ሀበሻ የሚባል አንፈልግም አንውድ ማንፈልጋችሁ ማየት ማንፈልጋችሁም ዞር በሉልን ሀገራችን ድቀቁት ስንባል ለምን ነው ሀገራችን ታዲያ ማንገባው ለምንድነው መንግስታችን ታዲያ ለበይ ካቤት ብሎ ማይቀበለን ምክንያቱም ምንድነው እንኳን እኛን ሊቀበለን ቀርቶ ሀገርኩ ያለቀን ያለው እውነት ባንክ ተቃጠለ ባንክ ተዘረፈ እንዴ ያለ ስንቱ ገንዘብ ይወደመ ነው እቺ ዲ ሀገር ያላትም ገንዘብ አለቀ ማለት ነው ያላትም ያለችው የሚያች ቁማጭ መታከል ገንዘቡ ተቃጠለች ምንድነው እኛ ምን ነው ሆነው ምንድነው እኛ የሚበቃል ማለት ነው ሀገር ሰላም የለ በሰው ሀገር ሰላም የለ ወይ ምን ይል መንግስታችን በቃ ልቀቅ ለእውነቴ ነው ማለት ልቀቅና ለተሻለ መንግስት ሻል ያለ አካል ይግዛ ቆራጥ አመራር ያለው እኛ እኔ የምፈልገው በግሌ ሁላችንም እንፈልገው ማለት ነው እኛ ስደተኞቹን መፍትሄም ይሰጣል የሰው ልጅ ከሚሰራበት ታድኖ እስተራሃ ውስጥ እንኳን ሳይቀር ታድኑ ፍንድቅ ውስጥ እንኳን ሳይቀር ታድኑ በጥይት እየተገደለ ሬሳው በስምንት ቀን በ15 ቀን እየተገኘ ካዲያ ከዚህ በላይ መከራ ከዚህ በላይ ስቃይ ምን ይመጣል ምን አለ ማለት ነው እናት አባት ደምን ባያለቀሱ ሀገርም ደምን በውጭ ሀገርም ደምን ምንድነው የሚሻለን ቆይ ምንድነው የሚሻለን ሌላው ደሞ ማለት ነው ሌላው ደሞ አንቺ እቲ እንደዚህ ነጭ ላብ እየወጣሽ እየሰራሽ ልስ ማለት እየሰራሽ ገንዘብሽን አሳልፈሽ ለወንድ ትሰጫለሽ ለወንድ ታበያለሽ በስተመጨረሻ ደሞ ያው ማርገዝ አይቀርምና ታረግዣለሽ ትወልጃለሽ ማሳደግ ትሰጫለሽ ከዛ ሸራ ላይ ትጥያለሽ እሱም የተጠገሽ ገንዘብሽ ነው ገንዘብሽ ፈልጎ ነውና ሐላስ መጨረሻ ላይ አንቺ ድርሽ ዛሬ እንደው ያየሁት ማለት ነው በጣም እንደው ወላሂ ነው ማለት ነው
በጣም ያጅበኝ ነገር እንዲሁ የሰው ልጅ የወለደው ልጅ ይጠላል። የወለደው ልጅ እንዲሁ ምን ቢቸግረው ማለት ነው፣ ምን ቢቸግረው እንኳን እዚህ ለምኑ እንኳን በልቶ ማደር ይቻላል። እና ተገዳችሁ ውለዱ የተባላችሁ ይመስል ማለት ነው እየወለዳችሁ የምትጠሉት፣ የመጣችሁት ሰርታችሁ ትቀየሩ ነው ወይስ ምንድን ነው? ለምንድን ነው የመጣችሁበትን ዓላማ የማታውቁት ማለት ነው? የመጣችሁበት ዓላማ የማታውቂው ለምንድን ነው? ያ ዋይሌ ስንቶቻችሁ እኮ አይደለም ሀበሻ እኮ የውጭ ሀገር ዜጋ ወይኔ ሹፈሩን አፈቅረው የምሰራበትን መዲን ቢሹፌር አለ የሌላ ሀገር ዜጋ አፈቀርኩት፣ ደወልኩለት፣ አናገርኩት፣ አስረገዘኝ፣ አስወለደኝ። ሱብሃንአላህ እኔ የሚያሳዝኑኝ የሚጣሉ ክርስቲያን ናቸው እንጂ እናንተ መከራ የመከራ መከራ ይውረድባችሁ፣ የመስቀይ ስቃይ ይስጣችሁ። ለምን ብትሉ ምከረው ምከረው እምቢ ካለ መከራ የምከረው ነው። የመጣሽ ልትሰሪ ነው? ነጭ ላብሽን ጠብ አድርገሽ ሰርተሽ ተቀይረሽ ሀገርሽ ልትገቢ ነው የመጣሽው ወይስ አንቺ እዚህ ልትጀጃኝ ነው? ከውጭ ሀገር ዜጋውም ከሀበሻውም ከምኑም ከምኑም ልትጀጃኝ ነው የመጣሽው ወይስ ሰርተሽ ተቀይረሽ ሀገርሽ ልትገቢ የመጣሽው? ይሄ ለራሳችሁ ጥያቄ ነው። እኔ የሚያሳዝኑ የሚጣሉ ህፃኖች ማለት ነው። እውነት የሚጣሉ ህፃኖች ትጠይቁበታላችሁ። አሄራም የላችሁ አሄራም የላችሁም ማለት ነው። ህፃን ላይ የባዶ በረሃ ላይ ጥለሽ መከጂ እንኳን አይደለም እንትን ማለት እንኳን አይደለም ይሄ ህፃን ላይ እንኳን ይሄ ተለቅ ያለ ህፃን ላይ የአራት ወር ጽንስ ማስወረድ የአራት ወር ጽንስ እንኳን ያስወረድ የሴት አንድ ወጣት ጎረምሳ የገደለች ያህል ነው ወንጀሎ። አንድ ወጣት ጎረምሳ የገደለች ያህል አስበሽው የአራት ወር ጽንስ ያስወረደ አውቃ ያስወረደች ሴት ልጅ የአንድ ወጣት ነፍስ ያጠፋች አካል ነው የሚቆጠረው። እና ልጆቻችሁን ወልዳችሁ ተገዳችሁ ውለዱ የተባለችው መሰሰው ሀገር መታችሁ ልጆቻችሁን ወልዳችሁ በየሸራ መጠሩት። አረቦቹ እኛን እንዲህ ነው ያደረጉን ማለት ነው። እንዲህ ከዛ ለምንድን ነው የባሰ ወንጀላችን የምታፈሩብን? ለምንድን ነው የባሰ ወንጀላችን የምታፈሩብን? ለምንድን ነው ወንጀላችን የባስ የምታከሩብን? ወይ እናንተ እኮ እራሳችሁን ችላችሁ እዛው ወንጀለኛ እኮ ነው። እራሳችሁን ችላችሁ አዳብ ብገቡ የራሳችሁ ጉዳይ፣ ግን እኛንም አዳብ ከተታችሁ እኛን ተጸይፈውን ማየት አጸይፈናቸው ጭራሽ እንደዚህ ያለው ጉድ የምታመጡ ለምንድን ነው? ለምንድን ነው? እኔ በጣም ግራ የሚገባኝ እንዲሁ ህፃኖች እንዲሁ ህፃኖች እንዲሁ ይሁን እንዲሁ አባትየውስ ይሁን አባትየውስ ይሁን ምንም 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 እንትን ያለው ነገር የለም። ውጣ ውረድ እንዲሁ እናት ማለት አርግዛ ስታረግዝ ስንት ስቃይ አለው። ስታረግዝ ማለት ነው 9 ወር ስታረግዝ ስንት ስቃይ አለው። አርግዛ ከዛ አምጣ ከዛ አጥብታ አሳድገ ስንቱ መከራ ነው። እንዱ ምን እንዴት ያለ ጨካኛ እንዴት ቢኖራችሁ ነው የወለዳችሁ ልጆች የምትጠሉት ማለት ነው። እና የተገደዳችሁ ይመስል ወዳችሁና ፈቅዳችሁ አቅላችሁን ስታችሁ ትወልዱና ከዛ በኋላ ገንዘብሽን ወንዱም የሚጠገሽ ገንዘብ ብሎ ልጅ አይፈልግም እኮ ሲጀመር። አንቺን ማር የፍቅር ወለላ እንትና የሚልሽ ገንዘብሽን ብሎ እንጂ ያ አንቺ ፍቅር ኑሮት አንቺ ልጅ እንዲወለድለት ፈልጎ አይደለም። በተአምር ማንም ምንም በሉት ማሪ ወለላ እንትና የሚልሽ ምንድን ነው? ገንዘብሽን ፈልጎ ብቻና ብቻ። ከዛ ገንዘብሽን መጠጥ አርጎ ይበላሻል፣ ይተፋሻል ማለት ነው። እንኳን ሊወልድሽ ልጅ ባይወልድም አንቺ ስራ ካቆምሽ ስራ ካጣሽ ዘወር ነው የሚልሽ። እስቲ ሌላ ቢቀርና ማለት ነው አግብታችሁ ብር ዴቨሎፕ ተብላችሁ እንኳን እምቢ ስትሉ ምንድን ነው የሚላችሁ? ዘወር በይልኝ አልፈልግም። ከዛ ፈታኝ ስትይ እንኳን 10,000 ብር ታላመጣሽ 15,000 ብር ታላመጣሽ አልፈታሽም ነው የሚለው። ምን ብሎ የተጠጋሽ? ገንዘብ ፈልጎ እንጂ አንቺ ፍቅር አሳብዶት አይደለም። እኔ በጣም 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 ነው የምገርሙት ማለት ነው። በጣም ተገዳችሁና እንትተብላችሁ የወለዳችሁት ይመስል የወለዳችሁ ልጅ ደግሞ ትጥላላችሁ። በቃ የመጣችሁበትን ዓላማ እወቁ። እኔ የሚያሳዝኑ ህፃኖቹ ናቸው። እናንተ የራሳችሁ ጉዳይ ግን የሚያሳዝኑ ህፃኖቹ። በዛ ላይ ደግሞ ስኛ አረቦቹ ተጸይፈውን አዲ ነው
የገደሉን አዲነው እስር ቤት እየከተሱ አሁን ደግሞ ፈጣሊ ወርቆ ሚዲያ ላይ ተገኘ የሀበሻ ላይ ሲባል ወንጀላችን እየከረረ መጣ ማለት ነው። የውጭ ሀገር ዜጋ ቢገል የሚገሉ ሀበሻ ነው የሚባለው። የውጭ ሀገር ዜጋ ወልዶ ቢጥል እነሱ ጣሉ ነው የሚባሉት። ምክንያቱም እኛ እንዴት አጥቆር ይዘውናል ማለት ነው። ከዛ በመቀጠል ደግሞ አብይ አህመድ ወይ ሀገራችንን አስተካክለህ በደንብ ስነ ስርዓት ባለው መልኩ ምራ፣ አለበለዚያ ልቀቅ። ማስጠንቀቂያ ነው፣ ማስጠንቀቂያ ነው። በሰው ሀገር መከራችን እያየን ነው። ነጭ ለብይ ወጣ የምንባችን አይተን ነው የምንሰራው። ሀገራችን ሰላም የለም። ያለችውም ገንዘብ እኮ ባንክ ተቃጠለች፣ እንትን ተቃጠለ እያለ አለቀች እኮ ወደመች እኮ። ምንድነህ ወይነህ አንተ ምንድነው ስራ? እኛን አትቀበለም። በሰው ሀገር አስጨረስከ ሀገር በሰው አስጨረስካቸው። እናቶች ዲም እያለቀሱ እርጉዞች አርግዘው የሚወልዱበት ቤታቸው ተፈናቅለው ወይ እስኪ ወይ አገር ሰላም ይል አገር ያሉት በሀገራቸው ሰላም አግኝተው በዛ የጠማመ ጎጆቻቸው መኖር አልቻሉም። እኛ በሰው ሀገር እንደዚህ ነን። ምንድን ነው ወይነህ ልትመልስልኝ ፈልጋለሁ። ውድህ ሳይሆን በግድህ ማለት ነው። ምን አይነት ነው ወይ ልቀቅ። እኛ እኮ መከራችን ስቅላችን ነየ ንሻዚ ዴምንባችን ዴምንባ እያለቀስን በሰው ሀገር እኛ መከራ ስቅላችን እያየን በሰው ሀገር ደግሞ ሀገር ያሉት ሰላም ሰው በሀገሩ ሰላም ያጣል። ገበሬዎቹ ወጥተው የሚገቡበት ህፃን ልጅ እንዲሁ ሰው ጁንታን እንኳን ማጥፋት ያቅተዋል። ህፃን ልጅ ባለፈው እንኳን የሆነ ልጅ በ13 ዓመቱ ጦር ሊዋጋ ቅርቧት የ10 ዓመት ልጅ የ9 ዓመት ልጅ ጦር ሊዋጋ ቅርቧቸው የሱብሃን አላህ። እኛ ምን አይነት ሀገር እንደሆነ እንኳን እኔ እንጃ። ሀገሪቱ ሳይሆን መንግስቱ ምን አይነት ወይ እኔ እኮ በጣም ግርም ነው የሚለው። ደግሞ ህዝቡ ይመርጠዋል። ደህና መንግስት በቃ የሆነ ምርጥ መንግስት ሀገሩ በደንብ ቆም አድርጎ ሀገሩን እያሳደገ ምርጥ አድርጎ የያዘ መንግስት ይመስል ህዝቡ ይመርጠዋል። ህዝቡ ያው በሙስና ነው ይሄ መረጡ ነው እየገተቱ ማለት ነው። በቃ ልቀቅና ጥሩ መንግስት ይምጣልን። እውነት ራሱ እሱ ባይመረጥ አንኳን ሀበሻ መንግስት ይመጣል፣ በአዲስ ስደተኞችን ያስገባናል፣ ሀገር በአዲስ ሰላም ትሆናለች። አሁን እኮ የእሱ ራሱ ሆነ ወይ ህግ አዲስ ህግ የለ ወይ ምን የለ ሀገር። እንዲያውም አዲስ ህጉ ምንድን ነው? በየአመቱ ጦርነት፣ በየአመቱ መፋለስ፣ ሀገርን ማፍለስ፣ ህዝብን መግደል፣ መጨፍጨፍ። ኢትዮጵያን ቆይ ኢትዮጵያን እናልማ እያልክ የምለፈልፈው አንተ አብይ አህመድ እንዲህ ብላ ነው ኢትዮጵያ የምለማው? ያላት እንኳን ይቺ ፍሬ የምታክል ገንዘቧ እየወደመች እንዴት ብላ ነው ኢትዮጵያ የምታርገው? እንዴት ብላ ነው ልጆች ሀገር ጋር የምትጎዳደረው? እስኪ እንዲው እንዴት ብላ ነው? እስኪ ጭንቅህን ከፈት አድርገው። እውነቴ ነው፣ ጭንቅህን ከፈት አድርገው እስኪ ያስብ። እየወደመ ሰው ሀገር የሚያርገው እኮ ልማት ሲኖር ነው። እኛ እኮ ልማት ያለማነውን እንኳን አጠፋ ነው እንኳን ልማት ሊኖራል ኢትዮጵያ ታርጋለች፣ ኢትዮጵያ ትለፈልፋለች። እንደዚህ ብላ አቤት ወሬ እኮ የሚያክለክ የለም። እውነቴን ነው አብያችን፣ ወሬ እኮ እንዲህ ነው። ተግባር ማፊ ተግባር ከሌለ ወሬ ምን ይሰራል? በሰው ሀገር አስጨረስከን፣ በሀገር ያሉትንም አስጨረስከን። ምን ነው ወሬ ብቸኛ ወሬ አንፈልግ። ወይም ልቀቅ። ቱርክ ሂዶ ተፈራረመ ወይ ቱርክ ግዛ ልታደርግ ነው። አሜሪካ ሂዶ ተፈራረመ ድል አድርገ እንደዚህ አድርገ ሰበር ዜና የምትወድ ምስብር ብላችሁ ቁሮ ወዲ እውነት ልባችንን እያጓጓችሁ አስቀራችሁን። በሱ ሰበር ዜና በቃ ደስ አላችሁ። ሀገር ልግብ ነው ስደቶች፣ ሰበር ዜና ሀገራችን ልትደርስ ነው። ሰበር ዜና ስታፈራላ አብይ አህመድ ማስጠንቀቂያ ነው። ስደተኞቹን አገራችን አስገባል። ወዲህም ሳይሆን በግድህ ተቀበለን። እንደ አህያ ሬሳ በስምንት ቀን የሰው ልጅ ወርቆ እየተገኘ በ15 ቀን ወርቆ እየተገኘ ምን ነው? ወይ ልቀቅ፣ ሌላ መንግስት ይምጣልን። ለስደተኞች የሚቆረቆር ወይ ልቀቅ፣ ወይ ሀገራችን ቀጥ አድርግ፣ ሀገርንም ሰላም አድርግ፣ በስደት ያለንኑ ሰላም አድርግ። ሰምተሃል?